እንዲህ ሆነ ቅጥሩን እንደሰራው ከፍራሾቹም አንዳች ጋር ቀረበት ሰንበላጥና ጦቢያ እስቲ አንዳች አቀረብሩዋታችሁ አንዳች አቀረብሩስ የእግዚአብሔር ቤት ለመስራት አንዳች አቀረብሩስ ለመለወጥ አንዳች አቀረብሩስ የሚያስፈልግ ነገር ይሄ ሰበሰባለሁስ ይሰጠኛል ማለታችሁ ሰንበላጥና ጦቢያ አርባውን ከሳም የቀርጡት ጣራቶቻቸው ሰሙ እስቲ ሰሙሩስ ነገር ግን እስኪዛ ቀንድረስ ግዜ ድረስ በበሮቹ ውስጥ ሳንቃዎችን አላቆሙም ነበር ሰንበላጥና ከሳም መተው በሆናት ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ ነገር ግን ክፉ ያደርኩብኝ ዘንድ ያስቡ ነበር ነገሬ ትልቅ ስራ ሰራለሁ ወንድም ዘንድ አይቻለኝም ስራውን ትቼ ወደናንተ በመወረዴ ስለም ስራ ይተጓጉላል ብዬ ምርተኞችን ላኩባቸው እንዲሁም ቃል እንዲም ቃል አራት ጊዜ ላኩብኝ እኔም እንደፊተኛው ቃል መለስኩላቸው ሰንበላጥም እንደፊተኛው ጊዜ ብላቴናው አምስተኛ ጊዜ ላከብኝ በእጅም ውስጥ አንተና አይሁን አመስ እንድታስቡ ስለዚህም ቅጥርን እንድትሰራ ንጉሳቸው ቶን ዘንድ እንድትወለድ በአሳብ ዘንድ ተሰምቷል ደግሞ ንጉስ በይሁዳ አለ ብለው ስላንተ በኢየሩሳሌም ይናገሩ ዘንድ ነቢያት አቁመሃል አሁን ለንጉሱ ይህን ቃል ያወረታል እንግዲህ መጥተህ በግነት እንማር የሚል ክፋት ደብዳቤ ነበር እኔም አንተ ከልብ ፈጥነዋል እንጂ እንደተናገርከው ነገር ምንም የለም ብዬ መላክበት እነርሱ ሁሉ ስራው እንዳይፈጸም እጃቸው ይደግማል ብለው ያስፈራሩ ዘንድ ወደዱ አሁንም አምላኮ እጄ ብላርክ አበርታ ወዳጆች ሆይ ጨብጡና እግዚአብሔር ንዘር እጃችሁን አበርታሉ አሜን ጨብጡና ጎናችሁን እጅ ይበረታሉ እጅ ይበረታሉ እጅ ይበረታሉ አሜን እግዚአብሔር ዛሬ ብሎኛል የብዙዎችን እጅ አበርታሉ አሜን የሚያደክም ወሬ ዛሬ ይገለበጣል አሜን የሚያደክም ተግባር ይገለበጣል አሜን እጅ ይበረታሉ እጅ ይበረታሉ አሜን መንፈስ ይበረታሉ በቃችሁ ልብ ይበረታል በቃ ስለብርታ እግዚአብሔር ተናግሮኛል አሜን እግዚአብሔር ብርታት ይሰጣል ብርታት ሽኮ ፓራዲስ ዛሬ ብርታት ብዙ አይነት ብርታት እግዚአብሔር አሳይቶኛል ተኛ ሳሙኤል ምዕራፍ 30 ላይ ስታነቡ ዳዊት ከጣራቶቹ ጋር ውጊያ አድርጎ ከጽግላክ ተዋክቶ ሲመለስ የቤቱ ምን አደረገ ከተማው የዳዊትን ከተማ አቃጠሏት ከዛ በኋላ የአብሮት ያሉት የአገልጋዮችን ቤት ምን አደረጉ አቃጠሉ የ450ውን ቤት ከተማውን በሙሉ አቃጠሉባቸው ሚስቶቻቸውን በሙሉ ወሰዱባቸው ልጆቻቸውን ወሰዱባቸው ከዛ ሄዱ ይላል እግዚአብሔር ኢየሱስ ይርዳና አሜን ዛሬ እግዚአብሔር በማገልገል የተወሰነባችሁ ነገር ይገለጻል አሜን ያመረ ያመረ ጮሆ አሜን እግዚአብሔር ያገለግላል የተወሰነባችሁ ዛሬ እኔ አውጅባችኋለሁ አምስት ደቂቃ ለማናገር ብያችኋለሁ በጣም አምናችሁ ሰዱ በኢየሱስ ይወጣችኋል አሜን እግዚአብሔር አምናችሁ እግዚአብሔር ያገለግላችሁ እግዚአብሔር ፈቃድ የመጽማችሁ በእግዚአብሔር ታምናችሁ በጽድቅ ይሄዳችሁ የተወሰነ ከፍታ ካለ ዛሬ ይበረታል አሜን ሎሚ እንዲበረታል እኔ ተማምነሽ በሄድሽበት ብዙ የተነፈክሻቸው ነገሮች በሙሉ እንደነሱ ባለመሆንሽ የተከለከልሻቸው ነገሮች በሙሉ እኔ እግዚአብሔር በክብር በእግዚአብሔር እመልሳለሁ አሜን በክብር እመልሳለሁ አሜን እኔ በመርታመን በመቆምሽ ምክንያት ጥንቂያሽበት ነገሮች ሁሉ በክብር ወደ አንቺ ይመለሳሉ አሜን አንቺ ባልጠበቅሽው መንገድ ያንቺ ነገር መስራት ይጀምራሉ አሜን ባልጠበቅሽው መንገድ ስራሽ መስራት ይጀምራሉ አሜን ባልጠበቅሽው መንገድ አንቺን መባረክ ይጀምራሉ ጌታ መስከረ እግዚአብሔር በቀርበ ጊዜ አዲስ ነገር ያደረገ አሜን ላስቱ ካጆና ካቱ ፓራኬስ አባጀኔ አልፈሽ ነው ትይዩ አልፈሽ ትይዩ እነዚህ ማቆም አይችልም እነዚህ መጥታት አይችልም እነዚህ መገደብ አይችልም የብዙት በረከትና መፍትሄሽ በገባሽበት ሁሉ ካንቺ ይቆማል የክብር ጆችን ባንቺ ነገርታ ደግሞ ሲጎዘጎዛል ንጉስ ለሚወደው አስቴር የክብር ቦታ ይገባታል ለምን ሲባል ለእግዚአብሔር ቤት ነው ተቀመጠ አሜን
Sarayna kumme kan nanti kan maurat alicil.
አልችልበትም እኔ ሰራለሁ እኔ አገለግላለሁ እኔ እግዚአብሔር ደስ አሰኛለሁ እኔ እግዚአብሔር ፈቃድ ፈጽማለሁ እሺ ሰራለሁ ባካችሁ በነግራችን ላይ በጣም ካለመቻላችሁ ተነሳ አሁን ቆሱ እነሱ ነነህሚያ ነዝራ ቢሰሩት እንኳን ኢትዮጵያ ደስበረ ቀበሮ እኮ መጣ በትደገፍበት ምን ያረጋል ይፈርሳል ቀበሮ መጥቶ ቢደገፍበት የሚሰራው ስራ ስለሚጠሩ የሚሰራው ስራ መደገፍ ስለማይፈልጉ አሁን ቀበሮ እኮ ቢደገፈው ምን ያረጋል ይፈርሳል ወጥ ነው ጎናቸው ሲጫበቁት የፈረሰው ራሱ ይነሳል ወጥ የፈረሰው ፍርስራሽ አላስቀረም እኮ ነው ፍርስራሽ ምን ያለበት አንዳችን ፍርስራሽ አላስቀረም ለምን ቅጡ ለመስራት የሚያስችል ፍርስራሽ እንኳን ምን ያለበት የሰራው ፈል መፍረስ ቀርቶ የወደቀው እንኳን አስተረ ሰራኔ ቦዝ አሜን በኢየሱስ ክርስቶስም የናንተ ነገር ከዛሬ ቀጀቦ ይነሳል አሜን እኛ የሰራው ነገር መፍረስ አይደለም የወደቀው እንኳን የፈረሰውን አንስተናል አባቶች ዘመን የፈረሰውን አንስተናል በትውልዳችን በዘመናችን የፈረሰውን አንስተናል እሺ ማለት ሰው ማታቸው ተሳ እግዚአብሔር ብዙዎችን ሊያበረታ መጥቷል አሜን ሲበረታ ነው ብረታ ነው ሬኮርድ ሲካ ባጃን ያሳባ የእምነት አባት የነበረው ሃሌሉያ ኢየሱስ ብቻው ጌታ አሜን ሞዴል የነበረው ከግብጽ አገር ጉዞ ከጀመረ ጊዜ ጀምሮ ሁሉ ጊዜ ብርታት የሚሰማው በብርታት መንፈስ ሁሉ ጊዜ ተሞላ ሰው ነገሮች ሄድ መልስ ይላሉ በመግብ ተፈትኗል ነገር ደግሞ በኤርትራ ባህር ተፈትኗል በተለያየ ነገሮች በሚጠጡት ውሃ ተፈትኗል ውሃ እንኳን ነበረ የሚሄዱት መንገድ ረጅም ከሆነ ተነሳበት አንድ እስኪ ሰለች መንገዱስ አሰጅ ሆኖ ቃል በጣም ተፈጥሯል በዚህ መንገድ የሚያደክም ነው በጣም ከግብጽ እስከ እስራኤል ሀገር የነበረው እስከ ዮርዳኖስ ወንዝ የነበረው ጉዞ በጣም አሰጅ ነው እነሱ ግን ኤርትራን ባህር ሁሉ ሲያልፉ አብሮ የነበረው ከመጀመሪያ ጉዞ ውስጥ የነበረው ኢያሱና ካሌ የነበሩት የእምነት አባቶች አስገራሚ ነገር በእሱ ላይ መታወት እንደዚህ አለ ዛሬ 85 ዓመት ላይ ሆኖ እንደዚህ ይላል ዛሬ ጉልበታም ነው አሜን በላ አሜን እንደነው ለመዋጋት አሁን ድረስ እንከፋፈል ጥሩ ነው ማለት ኢያሱ እየከፋፈለ ነው ያለው እንደነው እንከፋፈል እና ብሎ ለእናንተ ብቻ ጋር ተላብሎ መሰለኝና መጨረሻ ላይ ሐሳብ ሲያቀርብለት እንደዚህ አለ ደህ እኔ ገና ልካፈለ ገና ስነሳ ሄዶን የምትባል ሀገር ተደረው ነበር ተራው ነው አሜን በእግዚአብሔር ፈቃድ አማን በእግዚአብሔር ሐሳብ ግን ድንገተኛ ነገር ግን እምነት ያለው ያልጠበቅነው ነገር ግን አምነን የነበረው ነገር ድንገት ሲሆን ነው ያለው ግን የእግዚአብሔር ፈቃድ ግን ካልሆነ ግን አንገባበት ኢየሱስ ጌታ ነው። አሜን። ይመችም እንኳን ቢሆን አደቀየር እሺ አጣሚ አደቀየር ነው ወስዶ። አሜን። የሚያበረታ መንፈስ ዛሬ ይመጣላችሁ። እሺ በረታ ነው በረታ ነው። እና ለበረታ የሚያስፈልገው የእግዚአብሔር ጸጋ የእግዚአብሔር ኃይል ያስፈልጋል። የእግዚአብሔር ብርታት ያስፈልጋል። ኢየሱስ ጌታ ነው። አሜን። ያፈቱ ነገራችሁ ለሰደዚህ ለበረታ የእግዚአብሔር ኃይል የሚያስፈልጋል። በእግዚአብሔር መታመን ያስፈልጋል። በእግዚአብሔር መታመን። ኃይሉ ብቻ አንተ ማመን አለብህ ብርታ በሱ መታመን አለብህ። አሜን በሉ አሜን። በእግዚአብሔር የሚታመኑ ሰዎች ብርታት ይቀበላሉ። በእግዚአብሔር የሚደገፉ ሰዎች ብርታት ይቀበላሉ። አሜን። በተሰጣቸው ፕሮግራም የሚያምኑ ሰዎች ብርታት ይቀበላሉ። አሜን። እግዚአብሔር የነገረን ያደርሳል የሚሉ ሰዎች ብርታት ይቀበላሉ። አሜን። ራእያቸው አይናቸው ከሚታያቸው እግዚአብሔር ካሳያቸው ነገር የማይነግሩ ሰዎች ብርታት ይቀበላሉ። አሜን። አሜን። እርጋችን ላይ የእግዚአብሔር መንፈስ ይመጣበት የእግዚአብሔር ኃይል በላዩ ላይ አንድ ጊዜ በሙላት ይመጣበት ሰው ራእያል ወይደሞ እግዚአብሔር ዘንድ ነው የሚሰማ ወይ ሊሰማ ይችላል በነቢያት ሊሰማ ይችላል ብቻ ግን ያየውን ነገር ለመጨበጥ ግን ሁልጊዜ ያን መከተል ግን ግዴታችን መስማትና ማየት ብቻ አይደለም በቅድሚያ ብዙ ሰዎች ያለ ፕሮግራም ከፕሮግራም ውጪ ሆነው ብርታት ይፈልጋሉ አይሆንም ፕሮግራም ውስጥ የገባ ሰው ግን ብርታት አለ አሜን ሲያምን ብሎ አሜን ወይ የታየው የሰማው እግዚአብሔር ያወራውን ነገር ለመጨበጥ እንደዳ መንገድ መንገድ ላይ የሚመጡ ነገሮች አይቆሙ ጡና አሜን አሜን በሚነሱበት ውሽብሮች ስፍራ መደቅ አይችልም እዚ አለ ከመሆኑ ወካቸው ሁልጊዜ የሚታየው ነገር ላይ ፎከስ ነኛ እግዚአብሔር በሰለሰጠ ፕሮግራም ምንም እንዳትቀየሩት እንዳትቀየሩ እግዚአብሔር ወዳየ ለብቻ ሩጥ ወደ እግዚአብሔር ወዳየ እግዚአብሔር ከረ ብቻ ሩጥ ወደ ታሪያ እግዚአብሔር ነገረባችሁ የምትጓዙ ሰዎች በኢየሱስም ፍጻሜያችሁ ትደርሳላችሁ። እሺ በረታ ነው በረታ ነው። ሃሌሉያ። እግዚአብሔር ብርታት የሚሞላባችሁ ሰዎች አሜን። ካሌብ ግን እንደዛ እግዚአብሔር የነገረኝ ነገር አለ። የነገረኝ ነገር ደግሞ አሁን ከነዚህ ከነበረው ከህዝቡ ጋር
አብረን ተተዋጋኑ ከሰኢድ ጋር ይድረስ በከፋፈር ሳይሆን ኬፖር እንትባር እንደሞስ እኛን የተዋጋውት ለህዝቡ ነው። በቃው ለህዝቡ ሰጥቻለሁ። አሁን ጌታ ግን ኬፖር ነጫለ። አሜን። ሃሌሉያ። በኢየሱስ ምንጫችን ይፈልቃ። አሜን። የራሳችን እንደዚህ ብያለሁ ጌታ ሆይ አን የምዋጋለትን ጉዳይ በደንብ አጥቻለሁ ገብቶኛል። ግን የራሴን ነገር ዘበይ ነኝ። አሜን። ራቤ ብራቤ አሜን። ወናቸው ሰያንተ ይለየሉ ቃላቁን ያሰጠኝ የተቀላቀለ ራእይ ይለኝ ብሩ የተደላለቀ የተቀላቀለ አሜን ብሎ አሜን የታየ ይለኝ ጋር ምን ደርሳለ። አሜን። እግዚአብሔር ላሳየ ራእይ ብርታለ። አሜን። ራእይ ለነሱ ብርታት የለውም። የሚታየው ነገር ከሌለው ግብ የለውም። ግብ ከሌለው ደግሞ ብርታት የለውም። ስለዚህ መንገድ ላይ የሚታጠፉ ሰዎች ዛሬ በኢየሱስ አውጅባቸዋል። አሜን ብሎ አሜን ከካገኘው ጋር የሚታጠፉ ሰዎች እነግራለሁ በኢየሱስም የሚታያችሁ ተወርሳላችሁ። አሜን። አይናችሁ ከሚታያችሁ ራእይ አትጠቡ። ዳዊት እንደዛ ተወስዶበት በረታ። ሃሌሉያ። ይሄ ሰው ደግሞ እየሰራ ያለን አለ ነገር አይን ከሱ ለአንሳ ከሰራ ለሲባል ደግሞ እንደዛ በፍጹም እበረታለሁ። አልደክምም። ጌታ ሆይ ምን አርገኛል? እጄን አበረታ። እኔን አቁመኝ፣ አጽናኛል። በፍጹም የምሰራ ይፈርሳል እንኳ ቢባል አይፈርስም። እኔ የምሰራው ፍጻሜ ጋር ይደርሳል። የጀመርኩት ነገር አልደክመም፣ ወደ ፍጻሜ ይደርሳለሁ። በዚህ ጸልያለሁ። በጣም ሰፊ ነገር ነው ያስቆጥ፣ ግን ስለበታ ሁለት ወጣጫ ብቻ። ለወደቀ የወደቀባችሁ ነገር ተነስቶ ዛሬ ይበረታል። አሜን። የወደቀባችሁ ነገራችሁ ዛሬ ተቀበራላችሁ፣ ትበረታላችሁ። አሜን። የያዛችሁትን ደግሞ ወደ ፍጻሜ ለማድረስ ትበረታላችሁ። አሜን። ሁለት ወጣጫ ከፍከፍሎ አሸንፋል ተንጠልጥሎ ሳያስፈራራ ሳንበርካኪ እሱ የለም ፍቅር ሰባኪ አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ አቤት ደግነት ቸርነቱ ለሰው ያሳየው ምሕረቱ አብደግነት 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 ቸርነቱ ለሰው ያሳየው ምሕረቱ